ውድ የጋሹ ላይት ቻናል ተከታታዮች እንዴት ሰላም ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ይወላችሁ አሁን ደግሞ የማሳያችሁ ሙሉ ለሙሉ በጣም ትልቅ የሆነ እንደ ሪል ስቴት የተቀመጠ አሰራር እንዴት ነው የሚሰራው የሚለውን ነገር ፓይፕ የኮንዲት አቀባበር ያንዳንዱን ነገር ፓይፕ አሰራሩን ሁሉም ነገር አሳያችኋለሁ። ተመልከቱ። ወንድማችን ነው እንግዲህ እንደዚህ አይነት ቦታ ሄዶ ሰርቶ የመጣው ማለትም ማዓዛው የሚባል ወንድም ፕሮፌሽናል የሆነ ባለሙያ አለ። በአዲስ አበባ ላይ ይገኛል። እንዲሁም በሐዋሳ፣ በአዲስ አበባ፣ በድሬዳዋ በየትኛው ማቅጣጫ ሆናችሁ መደወል ትችላላችሁ። የትኛውን አይነት ስራ እየሰራ ነው እናንተ እናቀርባለን። ይሄ ከሀገር ውጪ ሆኖ የተሰራ ስራ ነው። እዛ ሰርቶ የመጣውን ስራ ነው እንግዲህ የማሳያችሁ። አሁን በኢትዮጵያ ውስጥ እንገኛለን። በኢትዮጵያ ውስጥ ነን። እንደዚህ አይነት ስራዎችን ውድ ተመልካቾች፣ ለዚህ ቪዲዮ አዲስ የሆናችሁ ካላችሁ ሰብስክራይብ ማድረጋችሁን አትርሱ፣ እንዲሁም ሼር አድርጉት። እንግዲህ መልካም ጊዜ እንቆይቶንላችሁ። ወዳችኋለሁ። ጉድባይ